ሰላም ጤና ይስጥልን የተከበራችሁ ወደ ቻናላችን ቤተሰቦች ዛሬ ከደብረ ታቦር እስከ አብናት ያለውን በጣም ደስ የሚል ገጠራማ ቦታ ነው ማሳያችሁ። እህል ተዘርቷል፣ ማሽላ ተዘርቷል፣ ከብት ፍየል ረኞቹ አካባቢው እንዴት አባቱ ደስ እንደሚል እንዴት እንደሚያምር በጣም ነው ደስ የሚለው ማለት ነው። እጅግ በጣም ስለዚህ በጣም የምትመሰጡበት በጣም ኦሪጅናል በቃ እውነተኛ ገጠር ነው ማሳያችሁ ማለት ነው። ትንሽ አስቸጋሪ መንገድ ማለች እንዴት ሰው በዚህ ይሄዳል ብላችሁ እስከምትን እስከምትሉ ድረስ ያችን ማሳያችኋለሁ ማለት ነው። እና ቆይታችሁ ከኛ ጋር ይሁን። እንዲሁም ደግሞ ከደብረ ታቦር እስከ ብናት ያለውን መንገድ ሳሳይ በዛ አካባቢ የተወለዳችሁ ልጆች ጣልዳ፣ ቡሮ፣ አይባኒባ፣ መደብ፣ ጉብዳ፣ ሐሙሲት፣ ጣብሮ፣ እብናት ጫካውን ማሳያችኋለሁ። ይሄ ማነው የሚባለው በጣም ትልቁ ጫካ ማለት ነው። ይሄ ወዴ ጠፋኝ። እንደገና ደግሞ ሙሽሮች የሙሽሮች እንትን የሚሉበት ጫካ የለም ምንድን ነው የሚባለው የሚናፈሱበት መናፈሻ ባሪያ ወንዝ የሚባለው ማለት ነው። እና ደግሞ አምቡ ጫካውን ማሳያቸዋለሁ። ርብ ያው በዜና ምናምን ብዙዎቻችሁ ታውቁታላችሁ ማለት ነው። እሱ አሁን ላይ ምን እንደደረሰም የማሳያችሁ ይሆናል። ርብ ያን ወንዙ ረጅሙ ወንዝ ትልቁ ከዚህ በፊት በጣም ሞልቶ በሀብትና በንብረት ላይ በሰዎች ላይ ጉዳት ያደረሰው ማለት ነው። እሱንም የማሳያችሁ ይሆናል። በአጠቃላይ እንዴት እንደሚያምር ልነግራችሁ አልችልም። ከኔ ጋር ሁኑ፣ ቆይታችሁ ከኔ ጋር ይሁን። በአጠቃላይ ያለውን ነገር በሙሉ የማሳያችሁ ይሆናል ማለት ነው። ዳይ እንቀጥል። እዩት ከብቶቹ፣ ፍየሎቹ በጣም ደስ የሚል ገና ከደብረ ታቦሩን አልፈን ገጠራማ ቦታ ደርሰናል ማለት ነው። የተወሰነ አንድ 5 ደቂቃ የ10 ደቂቃ ማለት ነው ከዚህ ከደብረ ታቦር ወደዚህ ማለት ነው። በነገራችን ከደብረ ታቦር ቀጥሎ የምናገኘው ጣልዳ ነው። ከደብረ ታቦር ከከተማ ወደ ገጠር ስንወጣ ጣልዳ የሚባለው ነው የምናገኝ ማለት ነው። ከጣልዳ ቀጥሎ ደግሞ ያለውን እነግራችኋለሁ ስንደርስ ማለት ነው። ይሄ በሙሉ የምታዩት ጣልዳ አካባቢ ነው። ይኸው ማሽላ ተዘርቶ ግን ያልተዘረው ግን ምናልባት ዝናብ ከቀረ በጣም ከባድ ነው፣ ሊቃጠል ይችላል። አይረባም፣ አያድግም ማለት ነው። የተዘረው እንኳን ያደገው ያበቀለው እንኳን ምንም አይልም ተብሏል። የሚገርማችሁ ነገር ባሱ እየለቀመ ነው የሚሄደው፣ እያቆመ በየገጠሩ ሁላ እየለቀመ ነው የሚሄደው። ታዲያም ወንበር የለም ግን እንትን እንዳይ ለሚጭናቸው ዝም ብሎ ቁሞ ነው የሚሄዱት። አካባቢ በጣም ነጫማ አፈር ይበዛበታል፣ ቀያማና ነጫማ አፈር ይበዛበታል። ወደዚ አካባቢ ታያችሁ ከሆነ ማዶ ማለት ነው። በነገራችን ላይ ባሱ ትንሽ አርጀት ያለ ነው፣ ይንቆጫቆጫል፣ ድምፁ ይረብሻል። ቡሮ አሁን የምታዩት አካባቢ ቡሮ ነው ያው ከዛ ዝግራ መጫራ የሚባል አለ። ያው የዛ አካባቢ ልጆች ያላችሁ እንትን እንድትሉ ፈልጌ ነው። ከዛ ደግሞ ዝግራ መጫሪያ፣ ከዛ ማን ነበረ እንትን አይባ ኒባ አለ። አይባ ኒባ፣ መደብ፣ ጉብዳ፣ ሐሙሲት ከተማዋ፣ መሎ ሐሙሲት፣ ርብ፣ አይባ ኒባ፣ መደብ፣ ጉብዳ፣ ቡሮ፣ ዝግራ መጫሪያ፣ ጣልዳ ብቻ ባለሳሳት በቃ እንደዛ ያለፍኩት ይኖረኛል እንጂ አልተሳሳትኩም። በነገራችን ላይ አሁን ቡሮን አልፈን ወደ ዝግራ መጫሪያ የሚባለው ቦታ እየደረስን ነው ብዬ አስባለሁ ባለሳሳት። ሁሉም አሁን የምጠራላችሁ ገጠር ነው፣ ከተሞች አይደሉም። ሁላቸውም ገጠር ናቸው።
አዎ፣ ይሄ አካባቢ ደግሞ ባለሳሳት አንዴ መጥቼበታለሁና ወደ ብሩ ብሩ ነው አደለ? ብሩ አልወጣንም መሰለኝ። በነገራችን ላይ ይሄ አካባቢ ብሩ ይመስለኛል። ባለሳሳት ገና ብሩ አልወጣንም ማለት ነው። በተለይ በዚህ አካባቢ ያላችሁ ልጆች ታውቁታላችሁ። በዚህ አካባቢ በውጭ አሁን በውጭ ሀገር ያላችሁ ልጆች ማለት ነው፣ ወይም ደግሞ ሀገር ውስጥ መሆናችሁ ይህን ቪዲዮ የምታዩ ይሄ ምናልባት አይባ ወይ ዝግራ መጫሪያ ወይ አይባ የሚባለው ነው። በልሳሳት ኒባ እንኳን ወደ መደብና ወደ ጉብዳ ቀረብ ያለ ስለሆነ እሱን አካባቢ በደንብ አውቀዋለሁ ብዬ ተስፋ አደርጋለሁ። ይሄ አካባቢ ደስ የሚለው ቀያማና ነጫማ አፈር ይበዛበታል። በቃ ይሄ ዋልካ የዋልካ አፈር የለም፣ ነጭና ቀይ አፈር ይበዛበታል። ይሄ በተለይ እንደዚህ ቀያማ አፈር አያችሁት? እንትን ይበዛበታል፣ ድንጋይ ነገር፣ ይሄ ቆብ ያለ ድንጋይ፣ ትልልቅ አለት ድንጋይ ምናምን ነገር ይበዛበታል እዚህ አካባቢ። ያው እንደምታዩት ነጭ አፈር፣ ቀይ አፈር እዚህ ጋር መንገድ እየተሰራ ነው። ትራክተር ይታያቸዋል። እዚህ ጋር የሚያርሰው መኪና እሱ አለ። አይባ ይባላል መሰለኝ። እንደው ባለሳሳት እሱ ራሱ ነው አይባ የሚባለው ቦታ። አይባ የሚባለው ቦታ ይሄ አካባቢ ነው። እዚህ ጋር ወደዛ ያለው በቆሎ ይታያቸዋል። አቤት እኔ በቆሎ ስለምወድ በቆሎ ውስጤ ስለሆነ በቆሎ ካየው አይኔን የምተክለው። አሁን እዚህ ጋር የምታዩት ይሄ አይባ መሰለኝ እና ያው ሰው ሁላ እነዚህ ጋር ያው እነዚህ የገጠር ነው ለመሳፈር ፈልገው ወደብናት ለመሄድ ፈልገው ወደብናት ለመሄድ ፈልገው ነው። እነዚህ ሸኝም አለ መሰለኝ እዚህ ጋር የገጠር ሰዎች፣ አርሶ አደሮች፣ ገበሬዎች እድሜያችሁ ይርዘም፣ ዝናቡን የሚያምጦ በልግ ይሁንና እናንተም ደስ ብሏችሁ ለእኛ እህል አምጡልን ነው እንግዲህ። ፈጣሪ ጠብቃችሁ። አቤት ደስ ሲሉ ትንሽ ሙዚቃ ነገር ገባ መሰለኝ። ከውጭ ያሉት ናቸው። ከውጭ ያሉት ሙዚቃ ነው የሙዚቃው እንጂ እኛ ውስጥ ያለው አይደለም። አክብሮት ትልልቅ ሰዎች በጣም እናት የሆኑ በጣም ያረጁ እናኔ ታተይ ይባላል ስማቸው። ማለት ስም ይወጣላችሁ ወት ስማቸው ሳይሆን በየመንገዱ እየለቃቀመ ነው የሚሄድ። እንደ ጉደኛ እኮ ናቸው። አሳው ላይ ሰው ሞልቶ ደግሞ እዛ ላይ እየለቃቀመ ነው የሚሄድ። ምክንያቱም ገጠር ነው፣ ትራፊክ የለም፣ ምን የለም። ከብቶችን አያቸዋቸው እረኞቹ ደስ ሲሉ ፈጣሪ ጠብቃቸው። በቆሎ ማሽላ በቆሎ አያችሁት? በደንብ በቅሏል። መንገዱ ግን እንዴት አስቸጋሪ እንደሆነ አያችሁት? ይሄ እኮ መኪና መንገድ የለውም፣ ዝም ብሎ ነው ባፈሩ የሚሄደው ማለት ነው። እንግዲህ ወደ ብናት መሄጃ ሁለት አይነት መንገድ አለ። አንደኛ በደብረ ታቦር በሐሙሲት አድርጎ ማለት ነው።
ሁለተኛ ደግሞ በዚህ ነው በላይ በአዲስ ዘመን በአዲስ ዘመን አድርጎ ወደ ብናት ማለት ነው በላይ በወረታ አዲስ ዘመን ከደብረታ ወረታ ከዛ አዲስ ዘመን ከዛ አምቦ ሜዳ ከዛ ብናት ማለት ነው እሺ ወደ አይባ የሚባለው አሁንም እዛው አይባ ነው መሰለኝ ኒባ አይባ የሚባለው አካባቢ እዛው ነው ግናቱ ነጫማ ነገር ይበዛዋል አይባ ኒባ የሚባለው ብሩዋ ከብሩ ጀምሮ ጣልዳ ምን ከጣልዳ ጀምሮ እስከ አይባ የሚባለው ቦታ እንደዚህ ነጫማ አፈርና አረ ደረስን እንትን መሉ ሐሙስ ይደረስን መሎ ሐሙሲት ሳይሆን መሎ የሚባለው ይችናት እንግዲህ አስቸጋሪዋ መንገድ የምትባለው በጣም ነው የሚገርማችሁ እጅግ በጣም የመጀመሪያ ቀን በጣም ፈርቼ ነበር በጣም ይሄ ማዶ ያለው ዶክማ ዶክማና እንትን ይሄ ኮባ ማለት ነው ዶክማ የሚባል የምታውቁ ከሆነ በጣም ነው የሚጣፍጠው ጥቁር ነው ፍሬው ይበላል በጣም ነው የሚጣፍጠው ማለት ነው ይሄ እኔ ዛፍ ላይ መውጣት በጣም ነው እችላለሁ እና ቤተሰብ ወይም ደግሞ ዘመድ የሚያቀኝ ዛ ተሰቀየ ከመጣብኝ በግንዱ ተሰቀየ በጫፉ ነበር እንደ ጦጣ የምንጣጤም ብለው የምወርደው እና አያቴ ነፍሱን ይማረውና ሰማይነሽ ነበር የሚለኝ እንደው ልጆች ሰማይነሽ እኮ ትንሽ ትንሽ ክንፍ ሳይኖራት አይቀርም ይለኝ ነበር በቃ መብረር ብቻ ነው የሚቀረኝ እንዳሞራ ነፍሱን ይማረው አያቻችን መንገድ እንዴት እንዳለፍናት ወይኔ በጣም አስቸጋሪ መንገድ ናት እዚች ላይ ማለት ነው እንደው ሹፌሮቹንም እኛንም እግዚአብሔር ይጠብቀን እነሱም ሁልጊዜ በዚህ መንገድ የሆነት በጣም ከባድ ነው በጣም ከባድ ነው በጣም በጣም አስቸጋሪ መንገድ የምትባሉ አይችነች ያልተሰራላት ማለት ነው ከደብረታቦር ወደ እብና ስትሄዱ አስቸጋሪዋ መንገድ የምትባሉ አይችነች አሁንም ቢሆን እስከዛ ቀስሎ መኪናውን ታዩታላችሁ አይደል ቀስብሎ ነው የሚሄደው ምክንያቱም በጣም አስቸጋሪ መንገድ ስለሆነች ካለፈንም በኋላ ያለው ትንሽ ቦታዋ በጣም አስቸጋሪ ነች ያው በቆሎ አያችሁት አሁን ታያችሁ አይደል በቆሎ በደንብ ይይት በቆሎ አያችሁ ደስ ሲል እንደው ዝናብ በዘነበ ካልዘነበ ገበሬው ሁሉ ከለለው እኮ እኛ በራብ ሞትን ገበሬውስ በይሆን ትንሽ ኖረዋል እኛ ምንም የለለንም ሞትን ማለት ነው እና ጸሎት አድርጉ ዝናብ እንዲዘንብ በማንኛውም ቦታ ያላችሁ የኔን ቪዲዮ የምታዩ በሙሉ ጸሎት አድርጉ ዝናብ እንዲዘንብ መሎ ይባላል አሁን ቻስቸገራው ቦታ ያለችበት ማለት ነው ከዛ ቀጥሎ የምናገኘው ሐሙሲት ከተማዋ ሐሙሲት ከተማ ስላች ከተማ እንደይመስላችሁ በጣም ትንሽ የገጠር ከተማ ማለት ነው አሁን ያስችን አስቸጋሪ መንገድ መሎን አለፍነ ማለት ነው መሎ የሚባለው አስቸጋሪው መንገድ አለፍነ እታያችኋል በቆሎ ወደ ላይ ያለው አያችሁት በቆሎ በቃ እስካሁን ድረስ የሚታየኝ በቆሎ ነው በቆሎ ገብስም ይዘራል መሰለኝ እንጃ ባለሳሳር ማለት ነው ይሄ በቆሎ አያችሁት በቆሎ አያችሁት ደግሞ ዘንድሮ የተዘራ በቆሎ በጣም ገራሚ ነው አሉ እና በጣም ብዙ ይገመታል ብዙ ኬሻ እንደሚወጣ ማለት ነው ብዙ ኩንታል እንደሚወጣ ዝናብ ከዘነበ ይሄን የመሰለ በቆሎ ወጥቶ ይሄን የመሰለ ማሽላ ወጥቶ ዝናብ የለም በተለይ በመዳበሪያ የተዘራው ያልበቀለው እዛው ያራል ማለት ነው ይቃጠላል ታያቱ ማዳበሪያ ስላለው ዝናብ ካልዘነበበት እና ጸሎት አድርጉ ባካችሁን እንደው ጸሎት አድርጉ ዱአ አድርጉ ዝናብ እንዲዘንብ አሁን አይታያችኋል በርቀት ሐሙሲት ከተማ የምትባለው በርቀት ይታያችኋል በያስባለው እየደረስን ነው
ገባን ሐሙሲት ከተማ። ሐሙሲት ከተማ ስላችሁ በጣም ትንሽዬ የገጠር ከተማ ማለት ነው። በጣም ትንሽዬ የመደብ ጉብዳ ማለት ነው። መደብ ጉብዳ። አሁን ወደ ላይ ስናይ ጉብዳ የሚባለው ነገር እናያለን። ጉብዳ ጊዮርጊስ ቤተክርስቲያን። ወደዛ ማዶ ስናይ ደግሞ እንትን ይሄ መደብ የሚባል ገጠር ማለት ነው። መደብ። ስለዚህ ሐሙሲት የመሎ ሐሙሲት ሐሙሲት ከተማ ትንሿ የገጠሯ ከተማ። መደብ ጉብዳ ያላችሁ ልጆች ደግሞ ሀገራችሁ እንግዲህ ያሳያችሁ ነው። ሀገራችሁን እዩ፣ ያሳያችሁን ሀገራችሁን። ይቺ በጉብዳና በመጉብዳ ሐሙሲት ማለቴ ጉብዳ መደብ አካባቢ ይቺ መገበያዋ ቦታ ማለት ነው። ገበያ አለ እዚህ ሐሙሲት ከተማ። የመገበያ ቦታቸው ሐሙሲት ነች። የመደብም የጉብዳም የኒባም መሰለኛው የኒባም እንደዛው። አሁን ከሐሙሲት ወደ በናት የሚሄድ ሰው ካለ እየጫነ ነው። ሐሙሲት ከደብረ ታቦር ሐሙሲት የሚወርድ ሰውም ካለ ደግሞ ያወርዳል ማለት ነው። ለነገሩ አንድ ብቻ መሰለኝ ወራጅ የነበረ፣ ሌላው ወደ በናት ያጅ ነው ሁሉም። እና እንትን ይሄ ማን ነው የሚባል ጣብሮ የሚባለው ይሄ ጣብሮን አይደለ ዘሃ ማለት ነው። ዘሃ ጣብሮ፣ እዛ ደግሞ ወራጅ ይኖራል። አሁንም ሐሙሲት ከተማዋን አልጨረስንም። ያው የገጠር ከተማ እዚህ ጋር ቀስሎ የሚነደው ምናልባት ተሳፋሪ ካለ ለመልቀም መሰለኝ እንጂ በጣም ፈጣን ነው። አሮዬ ነው መኪናው፣ ባሱ ግን በጣም ፈጣን ነው። እያቦለለ አፈር ባፈር ሆነን ብታይ ወደ አታውቁንም። አፈር ባፈር ሆነናል። አያችሁት? የተዘራው መሬት፣ የታረሰው እርሻ፣ መስኩ፣ እንትን በጎቹ፣ ላሞቹ፣ ከብቶቹ። አቤት ደስ ሲል ገጠር። ተመስገን እግዚአብሔር የክፍለ ሀገር ልጅ የገጠር ልጅ ያደረገኝ አምላክ። ይህን ሁሉ አይቼ፣ ይህን ሁሉ ንፋስ፣ ይህን ሁሉ አየር፣ ይህን ሁሉ መልክዓ ምድር አይቼ እግዚአብሔር ይመስገን። ለአንተ ምን ይሳላል አባቴ። አሁን ከሐሙሲት ቀጥሎ የምናገኘው ርብ ነው። ርብ ማለት ከዚህ በፊት ሁላ በዜና ሲወራለት የነበረ ነው። ቻይናዎች መቶ ፕሮጀክቱን እየሰሩት ነው። በጣም ሰፊ ረጅም ወንዝ ነው። እኔ ወንዝ ነው አይደለም የሚባለው። እና ከዚህ በፊት ርብ ሞልቶ ወደ ማዶ ያለውን በሀብት ንብረት ላይ በቤቶች ሁሉ በላይ ውሃ እየሄደበት በላይ ጎርፉ እየሄደበት በቤቱ ላይ ሞልቶ ማለት ነው እና ብዙ ሰው ለቋል። እዛ አካባቢ ቦታውን ብዙ ሰው ለቆታል። ያው ርብ ማለት ትንሽ እንደሚታያቸው እሱ ነው እና በሀብት በሰዎች ላይ እንኳን ጉዳት አላደረሰም። በሀብት ንብረት ላይ ግን ጉዳት አድርሷል ርብ ማለት ነው። አሁን ግን ተገድቦ ተጨርሶ ቻይናዎች ሁሉ ወደ ሀገራቸው ማለት እዛ ጋር ቻይና የለም በቃ። አሁን ቻይና አይኖርበትም። ቻይናዎች ስራቸውን ጨርሰው ወደ ሀገራቸው ተመልሰዋል መሰለኝ። አይደው ነው አላውቅም። ብቻ ግን በቃ አልቋል፣ ፕሮጀክቱ አልቋል። በቃ ሆ ተገድቧል አሉ እንግዲህ ግን በአካል ሂጄ አላየሁትም። አያችሁት? ይሄ ማሽላ እያንቀሳቀሰው እንዴት እንደሚንቀሳቀስ እንትኑ። አቤት ደስ ሲል። ረብ እዚህ ፕሮጀክት በዛ በጣም ብዙ ሰው ሰርቷል ብዬ አስባለሁ። ፕሮጀክቱ በጣም ትልቅ ፕሮጀክት ነበረ። በጣም ብዙ ሰራተኛ ይሰራበት ነበረ።
ርብ ትንሽ እንቆማለን ከሆነ ቦታና የዛን ጊዜ በደንብ አሳያቸዋለሁ ርብን ማለት ነው። አይዋ ያችሁት ቀረብ ሳረገው ዙም ሳረገው በርብ ማለት ይሄን ነው። አያችሁት? ኦሆ ራሱ የደፈረሰ ነው። ርብ ማለት ይሄ ነው። ተገድቧል። ርቡ ተገድቧል አሁን። ስለዚህ እንግዲህ አላቀም ለኃይል ማመንጫ ይሆናል አይሆንም የሚለውን አላቀም ብቻ ግን ተገድቧል። ኤዛፍ በእኛ ሰርካባ ይባላል። አያችሁት? ይሄን ቢጫ ቢጫ ያለው እቺ ትንሹ አያድግም በነገራችን ላይ ሰርካባ ከስሩ ይንሰራፋና ቦታ ይዛል እንጂ አያድግም። ስለዚህ ሰርካባ ይባላል። ረባ ወነ መዛውና እንዴ አባታ ያያችሁ ኒሻናቸው ረጅም ሊመና ጤና ይስጣውት። ይሄ ትምህርት ቤቱ ነው። እኔ በጣም ደስ የሚለኝ ማለት ነው በየገጠሩ ያሉ ትምህርት ቤቶች በጣም ጥራታቸው የተጠበቁ ናቸው። በጣም ነው ደስ የሚሉኝ። ይሄ ታያቸዋል መኪና ይቆመበት ይሄ የሚደፈጥጥ መኪና መሰለኝ ባለሳሳት ምንድነው ስሙ የትራክተር ዘር ማለት ነው። እና ይሄ መንገድ የሚያስተካክለው የሚደፈጥጠው ማለት ነው። ይሄ በዚህ ገጥ ያለው ቆርቆሮ እና ጭቃ የተለጠፈው እንትን ነው ምንድነው የሚባለው ወፍጮ ነው። ወለዛ ያለው ትምህርት ቤት ነው። ይሄ ደግሞ ወፍጮ ነው። እና ወፍጮ አሁን ይሄ መደብ ማለቴ ጉብዳዎች መደቦች እናላቀም ብቻ ጉብዳዎች የሚያስፈጩት እዚህ ነው ወፍጮ ይሄዱ ማለት ነው። እዚህ ቅርባቸው የሚያገኙት ይሄን ነው። አለበለዚያ ዘሃ አለበለዚያ ብናት ወይ ደብረ ታቦር ማለት ነው። ይሄንን መንገድ የምታዩ ሰዎች ግን የሚመለከተው አካል መንግስትም ይሁን መንገዱ ይሰራሽ በጣም ከባድ ነው። ያዩት እነ ከደብረታቦር ወደ ብናት ያለው መንገድ ምን ያክል አስቸጋሪ እንደሆነ። ይሄ ጊዮርጊስ ቤተክርስቲያን በረከቱ ይደርባችሁ። ከዛ ዘሃ ገባን። ዘሃ ጣብሮ ማለት ነው። ዘሃ ጣብሮ ዘሃ ይባላል። ዘሃ ጣብሮ ገባ ነው። ወደ ዘሃ ጣብሮ እዚችም ትንሽዬ የገጠር ከተማ አለች። በጣም ትንሽዬ ወፍጮ አለ እዚህ ጋር። ወፍጮ እየመጡ ያስፈጫሉ። ትንሽዬ ከተማ ነች። የፈለጉትን ያገኛሉ። እዚች ከተማ ትምህርት ቤቱ ያው ጥራቱን የጠበቀ ነው። እስከ 10 መሰለ ባለሳሳት ዘሃ የዘሃ ትምህርት ቤት አያችሁት ውበቱ ደስ እንደሚል። ትምህርት ቤት አካባቢ ያሉት ኤሪያዎች በጣም ውበታቸው በጣም ቆንጆ ነው። በጣም ደስ ይላል። ዝንተኑ መስኩ ምናምን ነገር ይሄ ሳሩ ዘሃ ወራጅ ማለት ነው። ዘሃ ወራጅ አሁን ዘሃ ከደብረታቦር ወደ ዘሃ የመጡ ወራጆች ይህም ገጠር ነው። በነገራችን ላይ ዘሃም ገጠር ነው። በዚህ መሃል ከተማ ያለ ብናት፣ ከዛ አዲስ ዘመን ወረታ ያለ ይቀጥላል።
በዚህኛው ስንመጣም ታላቁ በዚህኛው ስናልፍ ደግሞ ባሙሲ ስናልፍ ያው ትልቁ ከተማ ደብረታቦር ነው። ደብረታቦር ማለት በነገራችን ላይ በጣም ትልቅ ከተማ ነው። በጣም በጣም ሰፍቷል። በጣም ነው የሚያምረው። ያው አሳያችኋለሁ። እቺ ከኔ በጀርባ ነበር ተቀምጣ የነበረች ሴት። ከዛ ከዛ አጋሞች የምትባል እዛችሁ ወዛችሁ ቅርብ ናት። እዛችሁ የተወሰነች እንደሄድን እናገኛታለን ደሞ ማለት ነው። ደሳይልም ግን ገጠር በፈጣሪ ደሳይልም ግን እስኪ ማን ነው እስካሁን የቪዲዮ ያየ ሲደሰት የነበረ? በእናታችሁ ለዚህ ስንት ላይክ ያስፈልጋል ለዚህ ቪዲዮ? እ ገጠር ውበት አለው። ገጠር ገጠር ውበት አለው። አሁን አልፈናል። አሁን እንግዲህ የምናገኘው ባሪያ ወንዝ የሚባል አለ። ባሪያ ወንዝ ማለት ምና አንዳንድ ጊዜ ሙሽሮች የሚናፈሱበት ነው። እብናት የሚያገቡ ወይም ደግሞ እብናት ባይሆንም በእብናት ዙሪያ የሚያገቡ በገጠሩም ይሁን የሚናፈሱበት መናፈሻ ማለት ነው። እና ስሙ ባሪያ ወንዝ ነው የሚባለው። ለምን ባሪያ ወንዝ እንደተባለ አላውቅም። በእርግጥ ግን ባሪያ ወንዝ ነው የሚባለው ስሙ። አያችሁ እነዚህ ፍየሎች ምናምን። ከግን ባሪያ ወንዝን አልቀረጽኩትም ለምን ብትሉ ማለት ነው፣ እዛ አካባቢ ስንደርስ በጣም አፈር ነበር። በጣም አቦረ ቡልልልልል ሲል እንዳለ አይታይ መኪናው ራሱ እና አልቀረጽኩትም። አሁን አምቦ የሚባለው ወደ ጫካው እየገባን ነው። አምቦ ጫካ ይሄ አምቦ ጫካ በጣም ረጅምና በጣም ብዙ ነው። በጣም ጫካ ነው። እንጨት አይሰበርም አይቆረጥም መሰለኝና በጣም ጫካ ነው። በነገራችን ላይ ይሄ አሁን ገና አልደረስም አምቦ ጫካው፣ ግን ስንደርስ አሳያቸዋለሁ። አልደረስንም አምቦ ጫካው። አምቦ ጫካው ስንደርስ አሳያቸዋለሁ። ያው ከዛ ወደ አምቦ ያለው ገጠራማ ቦታ ነው የምታዩት። ያው ያንዳንዷን ማን ማን እንደሚባል ባላቀውም ዋና ዋናውን ግን እየነገርኳችሁ ነው። እዚህ ቦታ የተወለዳችሁ እዚህ ቦታ የምታውቁት ደግሞ እንግዲህ ታውቁታላችሁ ማለት ነው። እና አገራችሁን እያሳየዋችሁ ነው። ስለዚህ ለዚህ ውብ ቦታ ደግሞ በጣም ላይክ ያስፈልገዋል። በጣም ላይክ ያስፈልገዋል። እኔ ገጠር አማ ቦታ በጣም ስለምወድ ነው። እናንተም ደግሞ የምትወዱ ስለሚመስለኝ ነው ወደ እናንተ ይህንን ቪዲዮ ያቀረብኩት ማለት ነው። ማየትም አለባችሁና ኢትዮጵያ ገጠራማ ቦታ ማየት ስላለባችሁ ነው። አሁን ወደ አምቦ ጫካው ደረስን ማለት ነው። ባሪያ ወንዝን ያው አልፈነዋል። ምክንያቱም መቅረጽ ብችልም አቧራ ነው እና አይታይም ቪዲዮ። ስለዚህ ቆረጥኩት። ይሄ ራሱ ይሄ ድርቅ ያለው ቦታ ከባሪያ ወንዝ ተነስቶ ወደ አምቦ የሚሄደው ውሃ ነው። እዚህ ጋ ይኸውም አንዲት እናት ቆይ እየታጠበች ታያቷላችሁ። እዚህ ጋ ወፍጮ አስፈጭታ ወደ ቤቷ እየሄደች ነው መሰለኝ። መቼም በእናት ቆይታ ነው እርግጠኛ ነኝ። እና ያው አቧራ በአቧራ ሆና እዚህ ጋር እየታጠበች ነው። ረጅም እድሜና ጤና ይስጥሽ። እዚህ ጋር ድልድይ ያለ ትንሽ ውሃ ነገር ስትን ስላለ በቃ ገባን። አምቦ ጫካ ማለት ይሄን ነው። የእብናት አምቦ ጫካ፣ አምቦ ጫካ ገባን። በጣም ጫካ ነው በነገራችን ላይ። ይሄ ሴት ልጅ ብቻዋን በዚህ መሄድ ራሱ የምትችል አይመስለኝም። በጣም ያስፈራራል ጫካው። መንገዱም ደግሞ አምቦ ጫካ በጣም ከባድ ነው። አቀበት ነው ብታዩት። ወደዚህ ስትመጪ ወደዚህ ስንመጣ ቁልቁለት ነው። ወደ ላይ ወደ ብናት ስንመጣ ሲኔድ ደግሞ አቀበት ነው። በጣም ፈታኝ መንገድ ነው። ሁሉም መሰራት አለበት። በመንገዶች በጣም ተጎድተናል። የእውነት በጣም ተጎድተናል። አምቦ ጫካ
ይሄው ይሄ ትንሽ ግልጥ ግልጥ ያለው መኪና ዳር ስለሆነ ነው እንጂ ወደ ውስጥ በትገቡ መራመጃ አታገኙም ጫካው ማለት ነው በጣም ጫካ ነው አምቦ ይባላል ታዲያ ጫካ አምቦ ከወጣን በኋላ እምናት ነው የምናገኘው እምናት ከተማዋን ማለት ነው አሁንም አምቦን አልወጣንም አያችሁት ስፋቱን አምቦ በጣም ሰፊ እንደሆነ አያችሁት አምቦን ወጣን አሁን ከዛ ትንሽ አቀበት አለች አቀበቷን እንዳለፍነ የብናት ማርያም ቤተክርስቲያን እናገኛለን ማለት ነው ብናት ከተማው ልንገባ ማለት ነው በነገራችን ላይ በብናት ዙሪያ ያካባቢ ገና የተዘራህል የለም በቆሎም ገና አልዘሩም ያው ደብረታቦር ፋርጣ ነው በቆሎ እስከ አይዋኒ ባድረስ የተዘራው ፍየሎቹ ከብቶቹ ረኛዎቹ አሁን ያንን አቀበቱን ወጣን ድልዳለው ቦታ ላይ ደረስን ማለት ነው ማርያም ቤተክርስቲያን እየደረስን ነው ወይ አርሴማን አለፍናት በነገራችን ላይ ከዛ ወደዚህ አርሴማን አለፍናት ካምቦ ወደዛ ማለት ነው አሁን በቃ ወደ ብናት እየገባን ነው በቃ ብናት እየገባን በቃ ማለት ነው ይሄ ማርያም ቤተክርስቲያን ነው ማርያም ቤተክርስቲያን አዲስ እየተሰራ አልቋል በርግጥ ግን አዲስ ነው ገና አመት መሰለኝ ከተሰራ ግን ያው የሚሰሩ አሉት አጥር ምናምን ነገር ብዙ የሚቀረው ነገር አለ ብቻ ግን ማርያም ቤተክርስቲያን ይሄው የምታዩት ቤተክርስቲያን ማርያም ነው በረከቱ ይድረስባችሁ እብናት ገባል ማለት ነው በነገራችን እብናት ከተማዋን አሁን አላሳያችሁ ማለት ነው ምክንያቱም አልቀረጽኳትም በደንብ እና ሌላ ጊዜ እብናት ከተማዋ ሙሉ በሙሉ ቀርጬ የማሳያችሁ ይሆናል ማለት ነው አሁን ገጠራማ ቦታው ነው ያሳየው ያለሁት እኔ ማርያም ትንሽ ከከተማዋ ማራቅ ማርያም ቤተክርስቲያን ከእብናት ከከተማዋ ራቅ ስለምትል ትንሽ ተሄደ እንሄዳለን ማለት ነው ኦኬ ከዛ እኛ ከሌ ነው ወረድነው ምክንያቱም ይሄን አዲሱ ሰፈር ነው በጣም ቀውጥ የሆነ አዲስ ሰፈር ነው ወደ ቤታችን እየሄድን ነው በእግራችን ማለት ነው የተወሰነ
አንድ 10 ደቂቃ 15 ደቂቃ ይፈጅብና ወደ ቤታችን ለመድረስ ማለት ነው። እዚህ ጋር ከባቢ ግን ቪዲዮ ያልቃል ማለት ነው። በእናት ሌላ ጊዜ ነው ቀርጬ የማሳያችሁ ማለት ነው። አይ ሰፈር አካባቢ ምናምን አዲስ ነው፣ ገና ሰው ያልገባበት ምናምን ነገር አጥረም የሚቀረው ብዙ ነገር የሚቀረው ነው። እና ወደዛ አካባቢ በጣም አሪፍ ኢንቨንትን አለ፣ ኤሪያ አለ፣ ግሪን ኤሪያ በጣም ነው ደስ የሚለው። ሌላ ጊዜ ያሳያችኋለሁ እሱንም። በቃ እብናት ገባል ማለት ነው። የእብናት ልጆች ካላችሁ እዚህ ማለት ነው እብናት ከተማዋ